ሰላም ጤና ይስጥልን እንኳን ለኦሮሚያ ሚዲያ ኔትወርክ ወይምን 8ኛ አመት የምስረታ በዓል በሰላም አደረሳችሁ ይያልን የለቱን ዜናዎች እናንተ የማደርሰው ሁጫል ተፈነኝ አብራችሁን ቆዩ። ከኦሮሚያ ክልል ውጪ የመጡ የታጠቁ ኃይሎች ከክልሉ እንዲወጡ የሚጠይቅ የቱታር ዘመቻ በዛሬው ዕለት ሊደረግ ነው ተባለ። በኦሮሚያ ውስጥ በከፍተኛ ደረጃ የተንሰራፋውን የሰብአዊ መብት ረገጣና አጠቃላይ የህዝብ ደህንነትን በተመለከተ ዓለም አቀፉ ማህበረሰብ እንዲገነዘብ በየሳምንቱ ሮብ ምሽት የሚደረግ መርሃ ግብር በዛሬው ምሽት በክልሉ ውስጥ የሚንቀሳቀሱ የውጪ ኃይሎች ኢላማ ያደረገ መሆኑን አዘጋጆቹ ገልጸዋል። ዘመቻው በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት የሚጀምር መሆኑን ተናግሯል። የትዊተር ዘመቻው የኢትዮጵያ ፌደራል መንግስት ኃይሎች፣ የኤርትራ ጦርና የአማራ ሚሊሻዎችና ሌሎች የታጠቁ ኃይሎች በኦሮሞ ህዝብ ላይ የሚፈጽሙት ወንጀል ገጥተው ከክልሉ እንዲወጡ የሚጠይቁ መሆኑን ማወቅ ተችሏል። በምዕራብ ኦሮሚያ ሆሮ ጉድሩ ወለጋ፣ በምስራቅ ወለጋ እንዲሁም በምዕራብ ሸዋ ዞኖች ራሱን ፋኖ ብሎ የሚጠራው የአማራ አክራሪ ኃይል አሰቃቂ ድርጊቶችን በአካባቢው የኦሮሞ ህዝብ ላይ በተደጋጋሚ በመፈጸም ላይ ይገኛል። የኤርትራ ሰራዊት በበኩሉ የአብይ አህመድ መንግስት በመደገፍ የኦሮሞ ነጻነት ሰራዊትን ለመዋጋት በሚል ወደ ኦሮሚያ መግባቱን ተከትሎ ህዝቡ ለከፍተኛ እንግልት እና ሽብር መዳረጉን በሂደቱም ከፍተኛ የሰብአዊ መብት ረገጣ መድረሱን መዘገባችን ይታወሳል። የዛሬው ዘመቻ እየደረሰ ያለውን የሰብአዊ መብት ረገጣ ለዓለም አቀፉ ማህበረሰብ ለማስገንዘብ የተዘጋጀ መሆኑን ተገልጿል። በመጨረሻ የትዊተሩ ተጠቃሚዎችና ሰፊው ህዝብ በዚህ ዘመቻ ላይ እንዲሳተፉ ጥሪ ቀርቧል። ነስረዲን ሁሴን ነው የዘገበው። የኢትዮጵያ አርቀ ሰላም ኮሚሽን መፍረሱ ተገለጸ። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን በቅርቡ ሊፈርስ እንደሆነም ተነግሯል። ጉዳዩን በሚመለከት ተጨማሪ ዘገባ አለን። ከሶስት አመት በፊት በአዋጅ የተቋቋመው የኢትዮጵያ አስተዳደር ወሰንና የማንነት ጉዳዮች ኮሚሽን ከመስረታው ብዙ ውዝግብን ያስተናገደና ተቃውሞ የገጠመው ኮሚሽን ነው። ከተለያዩ አካላት በተለይ ከትግራይ ክልል ከረር ያለ ተቃውሞ እንደገጠመው 3 አመታትን አስቆጥሯል። የኮሚሽኑ አላማ በኢትዮጵያ በተደጋጋሚ የግጭት መንስኤ ለሆኑት የወሰን ይገባኛልና የማንነት ጥያቄዎች ሰላማዊ በሆነ መንገድ መፍትሄ ለመፈለግ ነው ቢባልም ሌሎች አካላት ግን የአማራ ተስፋፊ ኃይል ችን ህልም ለማሳካት የተዘጋጀ ነው በማለት በብርቱ ኮሚሽኑ አጥብቀው ተቃውሟል። የሆነ ሆኖ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ተመሰረተለት የተባለውን አላማ ሳያሳካ በቅርቡ ሊፈርስ እንደሆነ ተነግሯል። የኮሚሽኑ የስራ ዘመን የሚጠናቀቀው በዚህ ወር መጨረሻ ቢሆንም ኮሚሽኑ የስራ ዘመኑ እንዲራዘምለት ጠይቋል። ይሁን እንጂ ጥያቄው አውንታዊ ምላሽ አላገኘም። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ከሶስት አመት በፊት የተቋቋመ በኢትዮጵያ በተደጋጋሚ የግጭት መንስኤ ለሆኑት የወሰን ይገባኛልና የማንነት ጥያቄዎች ሰላማዊ በሆነ መንገድ መፍትሄ ለመፈለግ እንደነበረ ተገልጿል። ይህንኑ ስራውን ለማከናወን እንዲያስችለውም በያዝነው አመት ብቻ የ25.7 ሚሊዮን ብር በጀት ተመድቦለት ነበር ተብሏል። ነገር ግን ኮሚሽኑ ስራውን በአግባቡ አለመስራቱንና ኃላፊነቱን በአግባቡ እንዳልተወጣ ተነግሯል። በመሆኑም ኮሚሽኑ ፈርሶ ንብረቱንና በጀቱን አዲስ ለተቋቋመው የሀገራዊ ምክክር ኮሚሽን ያስተላለፈ መሆኑም ተገልጿል። በተመሳሳይ ዜና የኢትዮጵያ አርቀ ሰላም ኮሚሽን መፍረሱ ተገልጿል። በኢትዮጵያ ውስጥ ያሉትን ቁርሾዎች ይፈታል የተባለና ከሶስት አመታት በፊት በአዋጅ የተቋቋመው ይህ ኮሚሽን የተቋቋመለትን አላማ ሳያሳካ እንደፈረሰም ተነግሯል። ምንም እንኳን ኮሚሽኑ ለህዝብ ተወካዮች ምክር ቤት የአገልግሎት ዘመኔ ይራዘምልኝ ብሎ ቢጠይቅም ጥያቄው ተቀባይነት አላገኘም ነው የተባለው። በመሆኑም ቢሮውና የተመደበለትን በጀት በቅርቡ ለተቋቋመው የሀገራዊ ምክክር ኮሚሽን እንዲያስረክብ እንደተደረገም ተገልጿል። በኢትዮጵያ ለግጭት መንስኤ የሚሆኑ ጉዳዮችን መመርመርና ማጥናት እንዲሁም በዳይና ተበዳይን መለየት ለኮሚሽኑ በአዋጅ ተሰጥቶት ከነበረው ስልጣን መካከል ይጠቀሳል። በተጨማሪም ተበዳዮች በደላቸውን እንዲናገሩ ከዛም በበዳይና ተበዳይ መካከል እርቅ እንዲፈጠር የማድረግ ኃላፊነት ተሰጥቶት ነበር። ይሁን እንጂ ኮሚሽኑ ይህንን ኃላፊነቱን በአግባቡ ሳይወጣ ለመፍረስ በቅቷል። አዲስ የተቋቋመው የሀገራዊ ምክክር ኮሚሽንም ገለልተኛ አይደለም፣ የገዢው ፓርቲ ጉዳይ አስፈጻሚ ነው ተብሎ በመተቸት ላይ ይገኛል። የተለያዩ የፖለቲካ ቡድኖችም በዚህ ምክንያት ከሀገራዊ ምክክሩ ራሳቸውን እያገለሉ ይገኛሉ።
ከወደ አፋር በደረሰን መረጃ የአፋር ህዝቦች ፓርቲ ህዋት ከአፋር ክልል እንዲወጣ ጠየቀ። የአፋር ህዝቦች ፓርቲ ዓለም አቀፉ ማህበረሰብ ህዋት ከአፋር ክልል እንዲወጣና የአፋርን ክልል ሉዓላዊነት እንዲያከብር ግፊት እንዲያደርጉ ጠይቋል። እንዲሁም ዓለም አቀፉ ማህበረሰብ በጦርነቱ ምክንያት በክልሉ ለችግር ለተጋለጡ የአፋር ተወላጆች የሰብአዊ እርዳታና ድጋፍ እንዲደረግም ጥሪ አቀረበዋል። ይህ በእንዲህ እንዳለ የአፋር ህዝቦች ፓርቲ ሀገራዊ የተባለው ምክክር አግላይ ግልጽነት የሚጎላውና ከፍተኛ የብልጽግና ተጽዕኖ ያረፈበት በመሆኑ በሂደቱ እንደማይሳተፍም አሳውቋል። አክሎም በአፋር አሁንም ጦርነት እየተደረገ ባለበት ሁኔታ በህዋትና በብልጽግና መካከል የሚደረግ ማንኛውም አይነት አግላይና አካታች ያልሆነ የሁለተኞች ድርድር እንደማይቀበልም ገልጿል። አንድ 126ኛው የአድዋ ድል ዛሬ ተከበረ። የአድዋ ድል የጣሊያንን ወረራ ለመቀልበስ በተደረገው ጦርነት የጣሊያንን ወረራ ኃይል በአድዋ ተራሮች የተሸነፈበትን ቀን የሚዘከርበት ነው። ድሉ በወቅቱ ቀኝ ግዛት ስር ለነበሩ ጥቁር ህዝቦች ነጻነት መነቃቃትን የፈጠረ እንደነበረ ነው የታሪክ ምሁራን የሚናገሩት። የአድዋ ጦርነት 3 ደረጃዎች አሉት የሚሉት የታሪክ ምሁራን አንዱ የአምባልጌ ጦርነት፣ ሁለተኛው በመቀሌ አካባቢ የተደረገ ጦርነት፣ ሶስተኛውና የመጨረሻው ደግሞ አድዋ ላይ የተደረገ ነው ይላሉ። ጦርነቱ በድል እንዲጠናቀቅ መሰረት የሆነው አምባላጌ ላይ ቀድሞ ጣሊያንን የመታው በፊት አውራሪ ገበየው ጉርሙ የተመራው ጦር እንደሆነ የታሪክ ምሁራን ይናገራሉ። ከዚህም በዘለለ በርካታ የኦሮሞ ተወላጆች ጦራቸውን በመምራት የጣሊያንን ወረራ ጦር በጀግንነት በመዋጋት ለድሉ መገኘት ከፍተኛ አስተዋጽኦ አድርጓል። የኦሮሞ ፈረሶችም ጦርነቱ ላይ አስደናቂ ገድል መፈጸማቸውን የታሪክ መዛግብት ያስረዳሉ። በመጨረሻም ከውጭ ወዳገኘነው ዘገባ ስናልፍ በራሽያና ዩክሬን መካከል እየተደረገ ያለው ጦርነት ከፍተኛ ስጋቶችንና ጥቂት ተስፋዎችን እንደያዘ 7ኛ ቀኑን አስቆጥሯል። የዩክሬንና የራሽያ መንግስታት ተወካዮች በፖላንድና በቤላሩስ ድንበር ላይ የመጀመሪያውን ንግግራቸውን ማድረጋቸውን የተነገረ ቢሆንም በዩክሬን የሚደረገው ጦርነት ግን እንደቀጠለ ነው። ነስረዲን ሁሴን ተጨማሪ አለው። የኒኩለር አደጋ፣ የሶስተኛው ዓለም ጦርነት ስጋት፣ የነዳጅ ዋጋ ማሽቆልቆል፣ የስደተኞች ቁጥር ማሻቀብና ቀውስ የራሽያ ዩክሬንን ጦርነት ተከትሎ የዓለም የፖለቲካ ድባብን ከተቆጣጠሩ ስጋቶች መካከል ጥቂቶቹ ናቸው። ራሽያ የመገንጠል ጥያቄ ያነሱ 2 የዩክሬን ግዛቶችን እውቅና መስጠቷን ተከትሎ ዩክሬንን ከናዚ አመለካከት ማጽዳት በሚል በዩክሬን ላይ የከፈተችው ጦርነት በአብዛኛው ውግዘትና ማዕቀብን አስከትሎባታል። በተለይም በምዕራባውያን ዘንድ ራሽያን አይን ሽላ ፍራስ ብሏታል። ሩሲያ የዓለም ወንድማማችነት ምልክት ከሆነው የዓለም የስፖርት ውድድሮች ጨምሮ የዓለም ገንዘብ ስርዓት ውስጥ ለማስወጣት በተለያዩ ቦታዎች ስብሰባዎች ተደርገዋል፣ እርምጃዎች ተወስደዋል። በትናንትናው ዕለት በተካሄደው በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ስብሰባ ላይ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ መናገር ሲጀምሩ በምክር ቤቱ የስብሰባ አዳራሽ ውስጥ ከነበሩት ተሳታፊዎች ብዙዎቹ ተነስተው ወጥተዋል። የአውሮፓ ህብረት ፓርላማ ፖለቲካዊ ትርጉም ይኖረዋል በተባለው ስብሰባው ዩክሬንን ለአባልነት በከፍተኛ የተባለለት 637 ድጋፍ አጭቷታል። ይህ በዚህ እንዳለ የአውሮፓ ህብረት ሀገራት መካከል ጀርመን፣ ፖርቹጋልና እንግሊዝን ጨምሮ ብዙ ሀገራት ወታደራዊ ድጋፎችን ለዩክሬን በመላክ ላይ ይገኛሉ። አሜሪካንን ጨምሮ የተለያዩ የምዕራቡ ዓለም ሀገራት የራሽያ ምጣኔ ሀብትን ለማድቀቅ አልመው በጣሉት ማዕቀብ በመቶ ሺዎች የሚቆጠሩ የቢሊዮን ዶላሮች ኪሳራ እያስተናገደች ያለችው ሩሲያ በምላሹ ግልጽ ያልሆነ የተባለለትን የተጠንቀቅ ትዕዛዝ ለኒኩለር ኃይሏ በፕሬዚዳንቱ አማካኝነት አስተላልፋለችም። በሌላ በኩል አንዳንድ ሀገራት በራሽያ ጎን መቆማቸውንና ድጋፋቸውን መስጠታቸው ምናልባትም ጦርነቱ ወደ ዓለም ጦርነት ሊቀየር ይችላል የሚለውን ስጋት አብሶታል። በሌላ በኩል ባለፉት 6ና 7 ቀናት ብቻ ጦርነቱ እያስከተለ ያለው የሰብአዊ ቀውስም ቀላል አለመሆኑ እየተነገረ ነው። ከ650,000 በላይ ዩክሬናውያን ተሰደዋል። ውብ የዩክሬን ከተሞች በጦርነት እየፈራረሱ ናቸው። የህፃናት መጫወቻዎች፣ የዜጎች መጠለያና የስራ ቦታዎች የነበሩ መንገዶችና ፎቆች ወደ አመድነት ተቀይረዋል። ራሽያ በዲሞክራሲያዊ መንገድ የተመረጠውን መንግስት ማስወገድ ከተሳካላት ዩክሬን
ዩክሬን ውስጥ የሰብአዊ መብቶችና ሰብአዊ ሁኔታ ቀውስ ይባባሳል ሲሉ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን አስጠንቅቀዋል። ያም ሆኖ ግን ጦርነቱ ለራሽያም ቢሆን አለመቅለሉ ነው የሚነገረው። በምክንያትነት የራሽያ ሚሳኤሎች በአብዛኛው አቅጣጫ መዛት የደከመ ሎጂስቲክ ማሳያ የሆኑ በየመንገዱ የሚቆሙ ታንኮች ለዩክሬን ፑቲን የሰጡት ዝቅ ያለ ግምትና በአንድነት የሀገራቸውን ሉዓላዊነት ለመታደግ የተሰለፉ የዩክሬን ዜጎች በመጨረሻም ራሽያ በጦርነት ትርክት መሸነፍ ጦርነቱን በራሽያ ላይም ከባድ አድርጎታል ተብሏል። የዩክሬን መንግስት በቤላሩስ ድንበር ላይ እየተደረገ ያለውን ድርድር ያለ ቅድመ ሁኔታ በመቀበል አምርቶ ውይይቱን በሁለቱ ወገኖች መካከል የተደረገ ቢሆንም ተኩስ አቁም ሊደረግ ግን አልቻለም። ተስፋ የተደረገበትና ብቸኛው አዋጭ የተባለው የሰላማዊ ድርድር በሚቀጥሉት ጥቂት ቀናት ዳግም ይካሄዳል ተብሎ ይጠበቃል። በድጋሚ እንኳን ለኦሮሚያ ሚዲያ ኔትወርክ ወይምን 8ኛ ዓመት የምስረታ በዓል በሰላም አደረሳችሁ ይልኩኝ። ለለቱ የነበሩን ዜናዎች እስካሁን ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘው። መልካም ጊዜ።